እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ስለ ሪፍሌክሽን ኦፍ ላይት ወይም ደግሞ የብርሃን መንጸባረቅ ምን ይመስላል የሚለውን ነገር በደንብ አድርገን የምናይበትን ቪዲዮ ነው ያመጣውላችሁ። ስለዚህ ሪፍሌክሽን ኦፍ ላይት ኢዝ ዘ ተርኒንግ ባክ ኦር ባውንዲንግ ኦፍ ላይት ሬይስ ዌን ኢት ኤንካውንተርስ አ ዲፍረንት ሚዲየም ነው የሚለው። ስለዚህ ይሄ የብርሃን መንጸባረቅ እያልን የምንጠራው ነገር አንድ አካል ብርሃን በሚያገኝበት ጊዜ ያ ብርሃን ከዛ አካል ጋር ተጋጭቶ ሲመለስ ወይም ደግሞ ነጥሮ ሲመለስ የሚያሳየንን ነገር ሪፍሌክሽንስ ኦፍ ላይት ወይም ደግሞ የብርሃን መንጸባረቅ እንለዋለን ማለት ነው። ስለዚህ የሆነ ብርሃን ወደዛ አካል ይሄዳል። ከዛ ከሄደ በኋላ ያንን ኦብጀክት ሲያገኝ ተመልሶ ወደ ሌላ አቅጣጫ ይሄዳል ማለት ነው። ስለዚህ ይህንን የብርሃን ነጥሮ መመለስ ምን እያልን እንጠራዋለን ማለት ነው? ሪፍሌክሽን ኦፍ ላይት ወይም ደግሞ የብርሃን መንጸባረቅ ብለን በአማርኛውም ልንገልጸው እንችላለን ማለት ነው። ስለዚህ ስለ እነዚህ ጉዳዮች ላይ የተለያዩ ነገሮችን የምናይ ይሆናል ማለት ነው። ሶ እዚህ ጋር የሚለው ምንድን ነው? ዌን ላይት ሬይ ሂትስ አን ኦፔክ ማቴሪያል ኢትስ ቶታሊ ሪፍሌክትስ ይለናል። እንግዲህ ማቴሪያል የተለያዩ አይነት ማቴሪያሎች ሊኖሩ ይችላሉ። አሁን እነዚህ ማቴሪያሎችን በምናይበት ጊዜ አንዳንዶቹ ሙሉ በሙሉ ከል የምንላቸው ወይም ደግሞ ኦፔክ የምንላቸው ማቴሪያሎች ይኖራሉ፣ ብርሃኑን ሙሉ በሙሉ አንጸባርቆ የሚመልሱት ማለት ነው። ሌሎች ደግሞ እንግዲህ እንደ ትራንስሉሰንት፣ ያ ማለት በከፊል የሚያስተላልፉ ማለት ነው። ከዛ በተጨማሪ ደግሞ ትራንስፓረንት፣ ያ ማለት ሙሉ በሙሉ ልክ እንደ መስታወት ሙሉ በሙሉ ብርሃኑን ወደ ውስጥ ማስተላለፍ የሚችሉ ሊኖሩ ይችላሉ ማለት ነው። ስለዚህ እንግዲህ ኦፔክ እያልን የምንጠራቸው ወይም ደግሞ ከል እያልን የምንጠራቸው ማቴሪያሎች ምን ያደርጋሉ ማለት ነው? የሚያገኙትን ብርሃን ሙሉ በሙሉ ይመልሱታል ማለት ነው። ስለዚህ እነሱን ማቴሪያሎች ኦፔክ እንላቸዋለን። ምናልባትም ሌላ ቪዲዮ ላይ የታችሁት ሊሆን ይችላል። ስለዚህ ስለ ሪፍሌክሽን ወይም ደግሞ ስለ ጽብረቃ ስናወራ እዚህ ጋር ሁለት አይነት ሪፍሌክሽንስ ሊኖሩን ይችላሉ። እነዚህ ሁለት አይነት ሪፍሌክሽኖች አንደኛው ሬጉላር ሪፍሌክሽን ወይም ደግሞ መደበኛ ወይም ደንባዊ ወይም የተለመደው አይነት የሪፍሌክሽን አይነት ሲሆን፣ ሁለተኛው ደግሞ ዲፊውዝድ ሪፍሌክሽን ወይም ደግሞ ስርጭ ወይም የተሰራጨ ጽብረቃ ልንለው እንችላለን። ያ ማለት እንግዲህ የተበተነ ወይም ደግሞ ወደ ተለያየ አቅጣጫ ተንጸባርቆ የሚመለስ የጽብረቃ አይነትን ዲፊውዝድ ሪፍሌክሽን ልንለው እንችላለን ማለት ነው። ሬጉላር ሪፍሌክሽን የምንለው እንግዲህ ቀጥ ያለ ወለል በሚያገኝበት ጊዜ የሚኖር መንጸባረቅ ነው የሚሆነው። ዲፊውዝድ በሚሆንበት ጊዜ ደግሞ ኢሬጉላር ሼፕስ ወይም ደግሞ ልክ ወጣ ገባ ያለ ቅርጽ ያላቸው ኦብጀክቶች ላይ ብርሃን በሚያልፍበት ጊዜ የሚኖራቸውን የጽብረቃ አይነት የሚያሳይ ነገር ነው የሚሆነው ማለት ነው። ስለዚህ አሁን ለምሳሌ ሬጉላር ሪፍሌክሽን ላይ በምናይበት ጊዜ እዚህ ጋር አንድ ብርሃን የሚሰጠን ማቴሪያል ተጠቅመን ወደዚህ ወደ ሬጉላር ፓርቱ ለምሳሌ ልክ እንደዚህ አድርገን ብናበራ ልክ እንደምታዩት ነው ተንጸባርቆ ይመለሳል ማለት ነው። አሁን ይህንን ፓተርን በደንብ ተመለከቱት፣ እንግዲህ ምን አይነት ቅርጽ እንደሰጠ። አሁን የመጀመሪያው ሬይ እዚህ ጋር ያለው ተንጸባርቆ በዚህ መልኩ ነው የተመለሰው። ከዛ ሁለተኛው በሰማያዊ ያለ ተንጸባርቆ እዚህ ጋር ተመለሰ። አረንጓዴ ያለው እዚህ ጋር ነው። ከዛ አሁን እነዚህን ካያችኋቸው ሲገባ የነበሩ ሬዎች፣ አሁን እነዚህ መጀመሪያ ላይ ሲገቡ የነበሩ ጨረሮችን እነዚህ ምን እያልን እንጠራቸዋለን ማለት ነው? ኢንሲደንት ሬይስ እንላቸዋለን። ኢንሲደንት ሬይስ ያ ማለት ደግሞ እርፍ ጨረር ወይም ደግሞ ወደሆነ ቦታ እየሄዱ ያሉ ጨረሮች ብለን ልንጠራቸው እንችላለን ማለት ነው። ስለዚህ እነዚህን እርፍ ጨረር ወይም ደግሞ ኢንሲደንት ሬይ እያልን እንጠራቸዋለን ማለት ነው። ልክ ወደሆነ ኦብጀክት እየሄዱ ያሉ እየመጡ ያሉ ኦብጀክቶችም ወይም ሬዎችም ማለት ነው። ከዛ ካገኙት ኦብጀክት ጋር ሪፍሌክት አድርገው ሲመለሱ ወይም ተጋጭተው ሲመለሱ ደግሞ ሪፍሌክትድ ሬይስ ወይም ደግሞ ጽብርቅ ጨረር ወይም ደግሞ መልስ ጨረር፣ ያ ማለት ከሆነ ነገር ጋር ተጋጭተው የተመለሱ ናቸው ማለት መልስ ጨረር ወይም ደግሞ ጽብርቅ ጨረር ብለን ልንጠራቸው እንችላለን ማለት ነው። ስለዚህ የመጀመሪያዎቹ ኢንሲደንስ አሉ፣ ቀጥታ እየመጡ ያሉ ማለት ናቸው። ከዛ ሪፍሌክትድ ማለት ደግሞ ልክ ከሆነ አካል ጋር ተንጸባርቀው የተመለሱ ማለት ነው። ስለዚህ እነዚህን ኢንሲደንት ሬይስ ወይም እርፍ ጨረር ወደሆነ ቦታ ለማረፍ የሚሄዱ ጨረሮችን ካያቸዋቸው ፓራላል ነበሩ መጀመሪያ ላይ ሲመጡ ወይም ትይዩ ናቸው። ተንጸባርቆ ከተመለሱ በኋላም ደግሞ ፓራላል ሆኖ ነው የሚቀጥሉ ታያቸዋቸው እዚህ ጋር። ስለዚህ ይሄ በሚሆንበት ጊዜ ሬጉላር ሪፍሌክሽን ወይም ደግሞ መደባዊ የሆነ ጽብረቃ ነው። ያ ማለት ቀጥ ያለ መስመር፣ ቀጥ ያለ ሰርፌስ ወለሉ እዚህ ጋር እንደምታዩት ነው። ቀጥ ያለ ወጣ ገባ ያልሆነ ነገር በሚያገኙበት ጊዜ ተንጸባርቆ ሲመለሱ የዚህን አይነት የሚያሳዩትን ሬጉላር ሪፍሌክሽንስ እንላቸዋለን። ከዚህ በተቃራኒው ደግሞ እንግዲህ ወጣ ገባ የሆነ አካል ለምሳሌ ይህንን ብርሃን ብታንጸባርቁት ምን ይሆናል ማለት ነው? ልክ እንደምታያቸው ናቸው። አሁን በቀይ በኩል መጥቶ የነበረ ይሄ ወደ ላይ ወደዚህኛው አቅጣጫ መጣ። ከዛ እዚህ ጋር ሰማያዊ የነበረው ደግሞ ወደዚህኛው አቅጣጫ ሄዷል። አረንጓዴ የነበረው ደግሞ ወደዚህ ሄዷል። በጥቁር የነበረው ደግሞ ወደዚህኛው አቅጣጫ ሄዷል ማለት ነው። ስለዚህ ካያችኋቸው ፓራራል ሆኖ የመጡ ሬይስ ወይም ኢንሲደንት ሬይስ ሪፍሌክትድ ሆኖ ሲመለሱ ወይም ደግሞ ሪፍሌክትድ ሬይስ በሚሆንበት ጊዜ ግን ምን አልሆኑም ማለት ነው? ፓራራል ሆነው ተንጸባርቆ አልተመለሱም ማለት ነው። ስለዚህ ይሄ ወጣ ገባ አይነት ነገር ነበራቸው ማለት ነው። ያ ማለት እንግዲህ እዚህ ጋር አንድ ማሰብ ያለብን ነገር አንድ ሬይ ከሆነ ቦታ መንጭቶ ወይም ደግሞ ብርሃን ከሚያመነጭ አካል መንጭቶ የሆነ አካል ከሄደ በኋላ ተንጸባርቆ ሲመለስ ከምኑ ጋር ይገናኛል ማለት ነው? ከዚህ ከሰርፌሱ ፕሮፐርቲ ወይም ከዚህኛው
ከገጹ ባህሪ ጋር የሚገናኝ ነገር መሆኑን በደንብ አድርጋችሁ መለየት ይኖርባችኋል ማለት ነው። ስለዚህ ይህንን ስናወራ አሁን እንግዲህ ሬጉላር ሪፍሌክሽንስ ላይ የምናያቸው የተለያዩ ነገሮች ይኖራሉ። አሁን ስለ ሬጉላር ሪፍሌክሽንስ በምናይበት ጊዜ እዚህ ጋር ለምሳሌ አንድ እንደ ኦፔክ ማቴሪያል ወይም ደግሞ ብርሃን አንጻርቆ የሚመልስ ማቴሪያል እዚህ ጋር እንወስድና አንድ ብርሃን እንስጠው። ከዛ ያንን ብርሃን ከሰጠነው በኋላ ምን አይነት ፕሮፐርቲዎች አሉት የሚሉትንም በዛው እናያለን ማለት ነው። አሁን ልክ እንደምታዩት ነው። መሃል ላይ ከኦብጀክቱ እንግዲህ የዛ ሰርፌስ የዛ ኦፔክ የምንለው ወይም አንጻርቆ የሚመልሰውን ኦብጀክት ፐርፐንዲኩላር የሆነ ወይም ደግሞ ቋሚ የሆነ ላይን ኖርማል እንለዋለን። ወይም ደግሞ ከዛ ማቴሪያል አሁን እዚህ ጋር ብትለኩት ይህን 99 ዲግሪ ስለሚለካልን ይሄ መስመር ለዚህኛው ቋሚ አድርገን ከሰራ ነው እሱን ኖርማል ወይም ደግሞ ቋሚ መስመር ብለን እንጠራዋለን ማለት ነው። ስለዚህ እዚህ በቀይ መስመር ያስመር ነው ማለት ቋሚው ነው የሚሆነው። ከዛ በኋላ ይህንን ብርሃን ከዚህ በኩል በምንለቅበት ጊዜ ልክ ብርሃኑን እዩታ፣ ለምሳሌ ብርሃኑ ከዚህ መጣ ከበራ ነው በኋላ ከዛ ተንጸባርቆ ተመልሶ ይሄዳል። ስለዚህ ወደ ኦብጀክቱ የመጣውን ኢንሲደንት ሬይ ብለን የምንጠራ እርፍ ጨረር የምንለው ጨረር ከቋሚው ጋር የሚሰራው የራሱ የሆነ አንግል አለ ወይም ደግሞ ማዕዘን አለ አለ እዚህ ጋር ይሄ ማዕዘን አለ። ሌላኛው ደግሞ ተንጸባርቆ ሲመለስ ወይም ደግሞ ሪፍሌክት ሬይ የምንለው ደግሞ ወይም ደግሞ መልስ ጨረር የምንለው እሱም ደግሞ ከቋሚው ጋር የሚሰራው አንግል አለ እዚህ ጋር ወይም ደግሞ ማዕዘን አለ። ይህን በፕሮትራክተራችሁ እየለካችሁ የምታገኙት ነገር የሚሆን የሚሆነው ማለት ነው። ስለዚህ በኢንሲደንት ሬይ እና በቋሚ ወይም በኖርማሉ መካከል የምናገኛትን ይችን ማዕዘን ወይም ይችን አንግል ምን እንላታለን? አንግል ኦፍ ኢንሲደንት ወይም ደግሞ እርፍ ማዕዘን ልንላት እንችላለን። ስለዚህ እርፍ ማዕዘን እያልን የምንጠራው በእርፍ ጨረሩና በቋሚ መስመሩ መካከል ያለውን አንግል ወይም ማዕዘን እርፍ ማዕዘን ወይም ደግሞ ኢንሲደንት አንግል ልንለው እንችላለን ማለት ነው። ከዛ በተጨማሪ ደግሞ በኖርማል በቋሚውና በሪፍሌክትድ ሬው ያ ማለት ብርሃኑ ተንጸባርቆ ሲመለስ ባለው በሁለቱ መካከል ያለችዋን አንግል ደግሞ ይችኛዋን ደግሞ አንግል ኦፍ ሪፍሌክሽን ወይም ደግሞ የጽብረቃ ማዕዘን ብለን ልንጠራት እንችላለን። ከዛ አንግል ኦፍ ኢንሲደንት አሁን ኢንሲደንት ከምትለው አይን አይ ብለን ወሰድን የመጀመሪያዋን፣ ሪፍሌክሽን ላይ ደግሞ አር ብለን አር ላይ ይችን አር እንወሰድን እና ከዚህ በኋላ አይ ብለን ካስቀመጥን አንግል ኦፍ ኢንሲደንት በሁለቱ በኢንሲደንት ሬይ እና በቋሚው መካከል ያለውን አንግል አይ ብለን እናስቀምጣለን። ከዛ በኖርማሉ እና በሪፍሌክትድ ሬይ በሁለቱ መካከል ያለችዋን አንግል ደግሞ አር ወይም ደግሞ ሪፍሌክሽን አንግል ብለን አር ብለን እናስቀምጣለን ማለት ነው። ከዛ ይሄ ከዚህ ጋር ምን አይነት ግንኙነት አለው የሚለውን እኔ ይህንን ግንኙነት በምናይበት ጊዜ እንግዲህ እዚህ ጋር ይህን ኤክስፐሪመንቱን እንስራ። እንደምታዩት ነው እንግዲህ ቋሚው እዚህ ጋር አለን። ከዛ ብርሃኑን በዚህ በምንፈልገው በሆነ አንግል አድርገን ሪፍሌክት አድርጎ እንዲመለስ አደረግ ነው። ከዛ በኋላ ሪፍሌክት አድርጎ እንዲመለስ ካደረግን በኋላ አንግሎቹን እንለካቸው። አሁን ይህን በፕሮትራክተራችን ወስደን ልክ የፕሮትራክተራችን መሀል ላይ ያለችዋን ይቺ መሀሏን ሶስቱም የተገናኙበትን ኢንሲደንት ሬው፣ ኖርማሉና ሪፍሌክት ሬው የተገናኙበት ቦታ ላይ መሀል ላይ እናስቀምጥና ከዛ በኋላ የፕሮትራክተሩን የታችኛውን መስመር ከኢንሲደንቱ ጋር ልክ እንደዚህ አድርጋችሁ ትወስዱታላችሁ፣ አንግሉን ስትለኩ ማለት ነው። አይ ቲንክ እንግዲህ የተለያየ ሰብጀክቱ ላይ ከዚህም በፊት እንግዲህ ፕሮትራክተር ተጠቅማችሁ ይህንን አንግል ለክታችሁ ሊሆን ይችላል። ስለዚህ ይህን ካደረግን በኋላ ከዚህ እስከዚህ ያለው አንግል ስንለካ እንደምታዩት እንግዲህ ከዜሮ ጀምሮ ይቀጥላል። ዜሮ፣ 10፣ 20፣ 30፣ 40 ይልና እንግዲህ ቋሚው ጋር ሲደርስ ስንት ላይ ነው ያለው ማለት ነው? 50። ስለዚህ 50 ዲግሪ ላይ ነው ያለው ማለት ነው። ይችን አይ ስንት ዲግሪ ሆነችልን ማለት ነው? 50 ዲግሪ ሆነችልን ማለት ነው። ከዛ በኋላ ደግሞ በቋሚውና በዚህኛው በሪፍሌክትድ መካከል ያለውን ደግሞ እንለካ። እሱን በምንለካበት ጊዜ ደግሞ አሁንም ፕሮትራክተራችንን ልክ በዚህ መልኩ እናመጣለን። አንግል የምንለካበት መሳሪያ ነው ማለት ነው። ከዛ አሁንም ልክ የሶስቱን መገናኛ ፖይንት ከሴንተሩ ካገናኘን በኋላ ከዚህ ከኖርማሉ ጀምሮ ያለውን ወደዚህ የቆጠረን እንሄዳለን። ስለ ስንቆጥር አሁንም 0 10 20 30 40 50 ይላል። እንግዲህ ስንት ላይ ነው ማለት ነው ኢንሲደንት ሬው ያለው ወይም ይሄ ደግሞ ተንጸባርቆ የተመለሰው ጨረር ያለው 50 ዲግሪ ላይ ነው ማለት ነው። ስለዚህ አር ስንት መጣ ማለት ነው? አር እዚህ ኳልሱ ስንት ብለን እናስቀምጣለን? 50 ዲግሪ። ስለዚህ ምን አገኘ ማለት ነው? አሁን በየትኛውም ጊዜ ልክ እንደዚህ አይነት ሰርፌስ ላይ አንድ ሬይ ተንጸባርቆ ሲመለስ ኢንሲደንት አንግሉና ሪፍሌክትድ አንግሉ ምንድናቸው ማለት ነው? ተመሳሳይ ናቸው ማለት ነው። ስለዚህ እነዚህ ሁለት ነገሮችን ይሰጠናል ማለት ነው። ሶ ከዚህ በኋላ እንግዲህ ስለ ሪፍሌክሽን ስናወራ ሪፍሌክሽን ሎ ወይም ደግሞ የነጸብራቅ ሕግ የምንለው ነገር ይኖራል። ይህ የነጸብራቅ ሕግ የተለያዩ ነገሮችን የምንሰራበት ነገር ስለሆነ ይህንን በደንብ አድርጋችሁ መረዳት መቻል አለባችሁ። ስለዚህ ሎ ኦፍ ሪፍሌክሽን ምን ይለናል? የመጀመሪያው ምንድን ነው የሚለን? ዲ አንግል ኦፍ ኢንሲደንት ኢዝ ኢኳል ቱ ዲ አንግል ኦፍ ሪፍሌክሽን። አያችሁት? ስለዚህ ይሄ የእርፍ ማዕዘኑ ከጽብረቃ ማዕዘኑ ጋር ተመሳሳይ ናቸው። ሁለቱ አንግሎች አይ እና አር ሁለቱ ምንጊዜም ቢሆን ምንድናቸው የሚሆኑት ማለት ነው? እኩል ናቸው የሚሆኑት ብሎ ነው። ይህንን በደንብ አድርጋችሁ ያዙ። ስለዚህ ይህንን ኢንሲደንት አንግሎ ሲጨምር ሪፍሌክትድ አንግሎ አብሮ ይጨምራል። ኢንሲደንት አንግሎ ሲቀንስ
ሪፍሌክት ትሪያንግሉም አብሮ እየቀነሰ ይሄዳል። ምን ጊዜም ቢሆን እኩል መሆናቸው መርሳት የለባችሁ። ከዚህ በተጨማሪ ደግሞ አንድ ተጨማሪ ኮንሰፕት አለ። ይሄ ደግሞ ምንድነው የሚለን? ኢንሲደንት ሬይ፣ ኖርማል ኤንድ ሪፍሌክትድ ሬይ ኦል ላይ ኢን ዘ ሴም ፕሌን። ሶስቱም አሁን ኢንሲደንት ሬይ የምንለው ቋሚው እዚህ ጋር ኖርማል ብለን ያስቀመጥነው በቀይ መስመር ያሰመርነው፣ እንደዚሁም ደግሞ ሪፍሌክትድ ሬይ የምንለው ሶስቱም ነገሮች አንድ አይነት ፕሌን ወይም ደግሞ አንድ አይነት ወለል ላይ ወይም አንድ አይነት ገጽ ላይ ያርፋሉ ነው የሚለን። ይሄ አንድ አይነት ወለል ወይም አንድ አይነት ገጽ የሚለንን ነገር እንግዲህ በቀላሉ እንድትረዱት፣ ለምሳሌ አሁን ወረቀት ቢኖራችሁ ወረቀት ላይ ከሆነ ይሄንን እየሰራችሁ ያላችሁት ሁሉም ወረቀቱ ላይ ነው የሚሆኑት አይደለ? ወረቀቱ ላይ ይቀመጣሉ እንጂ ከወረቀቱ ፐርፐንዲኩላር ወይም ከወረቀቱ ቋሚ ሆኖ ወደ እናንተ አቅጣጫ የሚመጣ ወይም ደግሞ ከስክሪን አሁን ከምታዩበት ስክሪን ፐርፐንዲኩላር ቋሚ ሆኖ ወደ እናንተ የሚመጣ ነገር ሳይሆን እዛው ስክሪኑ ላይ የሚያልፍ ነው የሚለውን ነው የሚያሳየን። እዚህ ጋር ምናልባትም እንግዲህ የተወሰነ ቀለል እንዲላችሁ በዚህ ምሳሌ ላሳያችሁ። እዚህ ጋር ለምሳሌ ፔፐራችን እንደዚህ ተቀምጦ ቢሆን እንግዲህ አስቡት፣ ቴብል ላይ የተቀመጠ ፔፐር ነው ብለን እናስብ። አሁን ፔፐሩ ላይ ልክ ሶስቱንም እንደዚህ አድርገን እንሰራቸዋለን። ፔፐሩ ላይ መሰራት አለበት። ከፔፐሩ ፐርፐንዲኩላር ወደ ላይ ወይም ደግሞ ከቴብሉ ወደ ጣሪያ በኩል ወይም ደግሞ ወደ ሰማይ በኩል ሊሆን አይችልም። አሁን እዚህ ጋር ካያችሁት እንግዲህ አንደኛው አክሲስ እዚህ ጋር ከምታዩ ከሶስቱ አንዱ ወደ ላይ እንደዚህ ሆኖ ሊሰራ አይችልም። ሁሉም ለምሳሌ ቴብሉ ላይ ከሆነ የተሰሩት ሁሉም ቴብሉ ላይ ነው ያሉት እንጂ አንዱን ለብቻ ወደ ላይ ልንሰራው አንችልም። ወይም ደግሞ ብላክ ቦርድ ላይ ሊሆን ይችላል፣ ወይም ዋይት ቦርድ ላይ ሊሆን ይችላል። እዛ ላይም በምሰሩበት ጊዜ ደግሞ እዛው ወለል እዛው የብላክ ቦርዱ ወለል ላይ ማለቅ አለባቸው። ሶስቱም እንደዚህ መሰራት አለባቸው እንጂ ከብላክ ቦርዱ ወለል ወደ እናንተ አቅጣጫ ሊመጣ የሚችል ተጨማሪ አክሲስ ሊሰራላቸው አይችልም። ሶስቱም አክሲሶች እዛው አንድ ፕሌን ላይ ማለቅ አለባቸው፣ ወይም አንድ ወለል ላይ አንድ የወረቀት ወለል ላይ ወይም ደግሞ አንድ የቴብል ወለል ላይ ተሰርተው ማለቅ አለባቸው ነው የሚለን። ስለዚህ ሶስቱም አንድ አይነት አቅጣጫ ላይ ናቸው የሚለን ወይም ደግሞ አንድ አይነት ፕሌን ላይ ናቸው የሚለን ይህንን ይመስላል። ስለዚህ ስለ ሪፍሌክሽን ስናወራ እነዚህን ሁለት ህጎች ምንጊዜም መያዝ መቻል ይኖርባቸዋል። በዋናነት እንግዲህ አንግል ኦፍ ኢንሲደንስ እና አንግል ኦፍ ሪፍሌክሽን ሁለቱ እኩል መሆናቸውን ያዙ። ምክንያቱም ብዙውን ጊዜ እንግዲህ አንድ አይነት ፕሌን ላይ ስለምንሰራ ይሄ አሁን ያልኳቸው የሁለተኛውን ህግ በየቀኑ አፕላይ ላታደርጓቸው ትችላላችሁ። ነገር ግን የመጀመሪያዎቹን ከዚህም በኋላ ለሚሰሩ ቪዲዮዎች ወይም ደግሞ ከዚህ ጋር ከብርሃን ጋር በተገናኘ የሚሰሩ ነገሮች በሚሆኑበት ሰዓት በጣም ዋና የሚባል ነገር ስለሆነ ይህንን መያዝ ይኖርባችኋል ማለት ነው። ስለዚህ እርፍ ጨረር ወይም ደግሞ ከብርሃን አመንጩ አካል የሚመጣው ጨረር እሱ ከኖርማሉ ጋር የሚሰራው አንግል እና ከዛ ኦብጀክት ጋር ከተጋጨ በኋላ ኖርማሉ የሚሰራው አንግል ሁለቱም እኩል ናቸው የሚሉትን ነገሮች በደንብ የሚያሳየን ነው የሚሆነው ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ሪፍሌክሽንስ ኦፍ ላይት ላይ የተዘጋጀው ይህንን ይመስላል። እናንተም እንግዲህ ሌላ ተጨማሪ ቪዲዮዎችንም እያያችሁ ከዚህ ጋር የተገናኙ ነገሮችን በደንብ አድርጋችሁ ማዳበር ትችላላችሁ። ስለዚህ ሰላም ቆዩ።